የምዕራባውያን የውስጥ ጣልቃ ገብነት ቀድሞ የነበረ መሆኑን ሀገሪቱን ሲመራ የነበረው ድርጅት ከመንበረ ስልጣን ሲወገድ በግልጽ የተንጸባረቀ ነው ሲሉ ያነጋገርናቸው የአዲስ አበባ ነዋሪዎች ተናገሩ። ያደጉ ሀገራት በቀኝ ግዛት በነበሩበት ወቅት እንኳን ኢትዮጵያ ራሷን ያስከበረች ሉዓላዊት ሀገር የነበረች መሆኗን ልብ ሊባል ይገባል ብለዋል። አየለ መስፍን አነጋግሯቸዋል። ኢትዮጵያ በየዘመናቱ ሉዓላዊነቷ እንዲፈርስ ቀን ከሌሊት ከሀገር ይልቅ ለጥቅም የተገዙ ባንዳዎች እንዳሏት ሁሉ አንገታቸውን ለሰይፍ ደረታቸውን ለጥይት ሰጥተው ያቆዩትና እየጠበቁ ያሉ የብርቅዬ ልጆች ሀገር ናት። ምዕራባውያን የሀገሪቱን እድገትና ሰላም አይሹምና በየዘመናቱ እናውቅላቸዋለን በሚል አባዜ በሀገሪቱ የውስጥ ጉዳይ ጣልቃ በመግባት እየፈተፈቱ ይገኛሉ። ከነዚህ ሀገራት የሚሰነዘረው የፖለቲካ ጣልቃ ገብነት በጽኑ እንደሚያወግዙ ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል። ምዕራባውያን ከኢትዮጵያ የሚፈልጉት መግዛትን ነው። በድሮ ጊዜ ቅኝ ግዛት መጥቶ ነበር የሚገዛ። አሁን ግን ያ አይደለም እየተደረገ ያለው። በኢኮኖሚ ጫና ሊገዛ ይፈልጋል እና አሁንም እየሄዱበት ያለው መንገድ ያንን መንገድ ነው እየሄዱበት ያለው። የትላንትናውን ዛሬ ሊደግሙት ነው። እኛ ደግሞ እኛ ኢትዮጵያውያኖች ደግሞ አንገዛም ዛሬም ወደፊትም ነገም። ምናልባት እኛ ያወቅነው አሁን ነው። ይሄ ሴራ የነበረው የቆየ ነው። የነበረውም መንግስት የነሱ ተልእኮ አስፈጻሚ ስለነበረና የነሱን ተልእኮ ተቀብሎ ሲያስፈጽም የነበረ መንግስት በመሆኑ እሱን ማጣት አይፈልጉም። እሱን ማጣት ስለማይፈልጉ ደግሞ አሁን ያው የሚታየውን ነገር እያደረጉ ነው ያሉትና ይሄ ደግሞ የኢትዮጵያ ሕዝብ እጁን መስጠት ያለበት አይመስለኝም። ለዚህ ሴራ መታገል ይጠበቃል። በዲፕሎማሲው መስክ በየትኛውም መስክ ቢሆን ታግሎ ሀገራችን አሁን ጥሩ ደረጃ ላይ ነው ያለችው። ወደኋላ እንድትመለስ እየተፈለገ ነው ያለው። ያ እንዳይሆን ደግሞ የእኛም ጥረት የመንግስትም ደግሞ ጥረት ያስፈልጋል። ኢትዮጵያ ለእኛ ለልጆቿ ታስፈልገናለች፣ ሁሉም ነገር ከሀገር ህልውና በታች ነው ያሉት አስተያየት ሰጪዎቹ፣ በጥቅም ሀገራቸውን አሳልፈው የሚሰጡ ቡድኖች ሀገራቸውን ሽጠው ያገኙትን ገንዘብ የሚጠቀሙት ሀገር ስትኖር በመሆኑ ቆም ብለው ሊያስቡ ይገባልም ብለዋል። ከኢትዮጵያ በላይ ምንም ነገር የለም። ይሄ ከፖለቲካም ከድርጅትም ከምንም በላይ ነች ኢትዮጵያ። ስለዚህ ማንም ምንም ቢመጣ በኢትዮጵያ ላይ የሚደረገውን ነገር ሁላ እንደ ዜጋ ማንኛውንም ነገር ኢትዮጵያዊ ለመክፈል ወደኋላ ላይ ሀገራችንን ለማወዛገብ ወይም ደግሞ ህዝቡን ያልሆነ እልቂት ውስጥ ለማስገባት የሚፈጥሩት እንትን አስፈላጊ ነው ብዬ አልገምትም። ሀገርን በቃ እንደ ሀገር ማስቀጠል ነው እንጂ ያለብን ተባብረን እንደዛ ማድረግ ተገቢ አይደለም። ተነግን ጨምሮ ኢትዮጵያን አሳልፈው ለመስጠት የተሰለፉ ባንዳዎች ብሔርን እንደ ታርጋ በመጠቀም ሀገርን ለማፍረስ የተሰለፉትን መንግስት ሊታገስ አይገባም ብለዋል። አስተያየታቸውን ለአማራ ሚዲያ ኮርፖሬሽን እየሰጡ የአዲስ አበባ ከተማ ነዋሪዎች፣ ከድሮም ጀምሮ ባንዳ ነበረ። ከድሮም ጀምሮ ህወሓት ብቻ አይደለም አሳልፎ ሊሰጥ የተዘጋጀው። ኦነግ ሸኔም የሚባል ቡድን አለ፣ ሌሎችም አሉ። በቤኒሻንጉል የቤኒሻንጉል ነጻ አውጪ ድርጅት የሚባሉ ያ በሙሉ አሳልፎ ኢትዮጵያን ለመበታተን የሚፈልጉ ድርጅቶች ናቸው። እነዛን ድርጅቶች ደግሞ መንግስት በልመና አይደለም፣ በልመና ሳይሆን ህግን አክብሮ ሌላውም ህዝብ እኮ ህግን አክብሮ ነው የተቀመጠው። ልክ እነሱ ያላቸውን ወኔ ምንም እነሱ ያላቸውን ልብ ሌላውም ህዝብ አለው። ግን ሌላው ህዝብ ህግን አክብሮ እንደተቀመጠው ሌላው ህግ አክብሮ እንዲቀመጥ መንግስት ጫና ማድረግ አለበት ብዬ አስባለሁ። መንግስት ማድረግ ያለበት ከህዝቡ ጋር ተስማምቶ ከነዛ ጋርም ችግራቸው ምንድን ነው ቢለው አወያይቶ በሰላም ብፈቱት። መንግስት ደግሞ ብቻውን አይደለም መሮጥ ያለበት፣ ህዝብን ነው መያዝ ያለበት።